ምንድን ነው መፍትሄው ከእንደዚህ አይነት ቀውስ ውስጥ የመውጫ መንገድ ምንድን ነው ብላችሁ ታስባላችሁ? አቶ መድን ምንድን ነው? እንዴት ነው ከእንደዚህ አይነት ቀውስ ውስጥ ሕግ የማይሰፍንበት አሰራር ከሰፈነበት አሰራር ውስጥ ወጥተን በሕግ የምንመራበት ደቡብ ክልልን ነው ምለ ይሄን ስለ አዋሳ ከተማ ላይ ነው። በተለይ አሁን እየተደረገ ካለው ነገር ጋር እንዴት ነው ወደ ህጋዊነት የሚሰፍነው? እንዴት ነው እነዚህ አይነት ነገሮች መስተካከል የሚችሉት? ጥሩ እንግዲህ ሜጀር አክተር መሆን የሚችለው መፍትሄውን በማስገኘት አንጻር አንፎርቹኔትሊ በራሱ ችግር ፈጣሪ ሆኖ ነው ያለው። ማለት የክልሉ መንግስት ደኢህዴን የምመራው የክልሉ መንግስት ነበረ ሜጀር ስቴኩን መያዝ የሚገባው ግን ለችግሩ መፍትሄ ከማስገኘት ይልቅ ራሱ ችግር ፈጣሪ ነው ደኢህዴን የሆነው። ይሄንን ኮንዲሽን እንግዲህ አሁን ለመለወጥ በዋናነት ምናልባት ያለች ከመሆኑ አንጻር አሁን ላይ ጎልቶ ወጥቶ የታየ መሆኑ ነው እንጂ የ27 ዓመቱ በተወሰነ መልኩ ሲንጸባረቅ የነበረ በዚህ ሁሉ ዓመት ቆይታ ውስጥ ሁሉን ኮንቪንስ በማያደርግ አይነት መዋቅር ውስጥ ሰው እየተጎነታተለም በከፍል እየተገለማመጠም ምን እያለም የኖረበት ነገር ነው አሁን ላይ ኦልሬዲ በዚህ ደረጃ ላይ የደረሰው። ስለዚህ ለመፍትሄው የረጅም ጊዜና የቅርብ ጊዜ መፍትሄ ብሎ ማየት ይቻላል። ግን አሁን ላይ ላለው በተለይ አሁን በዚህ ሰዓት ላይ ላለው ችግር እኔ ዋናው መፍትሄ ያለው በፌደራል መንግስት እጅ ነው ብዬ የማስበው። ያ ምንድን ነው ቅድም እንዳነሳ ነው ከአሁን በፊት በተደጋጋሚ እንደተመለከት ነው የከተማው መዋቅር እየመራ ያለው የከተማው አስተዳደር ሪፕሬዘንቲቲቭ አይደለም ሶሳይቲ። ስለዚህ ኒውትራል ሊሆን አይችልም። አሁን ኦልሬዲ የተፈጠረ ደግሞ ችግር አለ። ይሄንን ችግር ይዞ በዛ ችግር መነጽር ውስጥ ሰው ስለምመለከት እንኳንና ኒውትራል ሆኖ ሰውን ፌርሊ ማገልገል በሚቸገረው መዋቅር ውስጥ እና አስተዳደር ውስጥ ቀርቶ ንጹህ በሆነ ሁኔታ ሁሉንም ፌርሊ የሚመለከት ሆኖ መዋቅሩ አሁን ላይ ቢኖር ራሱ ከችግር ማግስት ያለ ሁኔታ እንደመሆኑ በጥርጣሬ እያንዳንዱን ነገር ሰው ሊመለከት ይገደዳል። ስለዚህ ይሄንን ነገር ለመፍታት ፌደራል መንግስት ከአሁን በፊት የተከሰቱትንም ግጭቶችን አሁን ላይ እየተካሄዱ ያሉትን ነሶችንም በአግባቡ የሚያጣራ ገለልተኛ የሆነ አካል መስየም መቻል አለበት። ፌደራል መንግስት ሪስፖንሲብል ነው። ፌደራል መንግስት ኢነሰንስ ሲባል አሁን ላይ ፌደራል መንግስት በምን አይነት ካፓሲቲ እየተንቀሳቀሰ እንደሆነ እናያለን። በአብዛኛው ዋን ማን ስታፍ የሆነ አይነት ነገር ነው። ዶክተር አሊ ዶክተር አቢ በተንቀሳቀሱበት አቅጣጫ የሚንቀሳቀስ አይነት ነው። ምናልባት ይሄኛው የአሁኑ ካቢኔ ሲመሰረት በካፓሲቲ ይንቀሳቀስ እንደሆነ አይታወቅም እንጂ አልፈን በመጣንበት እኮ በነዛ ወራት ውስጥ የአንደኛው ካቢኔ ሚኒስትር መስሪያ ቤት ሚኒስትሩ ማን እንደሆነ ራሱ በስም ማወቅ የተቸገርንበት አይነት ሁኔታ ነበር። ኤቭሪ አስፔክት ላይ ባሉ ጉዳዮች ላይ ኤዶ ኢንቮልቭ ያደረጉ የነበሩ ጠቅላይ ሚኒስትሩ ናቸው። ጠቅላይ ሚኒስትሩ አሁን እዚያ ጋር ደቡብ ውስጥ ያሉትን ሜሳፖች በአግባቡ አልተገነዘቡም ማለት አይቻልም። አይቷቸዋል፣ በአካልም ሄዶ ከአንድም ሁለት ተመላልሰዋል። በየአራት ሳምንቱ እና በየሶስት ሳምንቱ እየሄዱ እዚያ ጋር ፒክኒክ አድርገዋል። ኦልሬዲ የየዊኬንድ መዝናኛ ስፍራ እስኪመስል ድረስ ግን ችግሩን በአግባቡ አድሬስ አላደረጉም። እኔ
በትክክል ተገቢውን ያህል አቴንሽን ጠቅላይ ሚኒስትር አብይም ሆነ የፌደራል መንግስት ለደቡብ ችግር እየሰጡ ነው የሚል ግምት የለኝም። አንደርማይን የማድረግ ነገር እስከዛሬ ያለው ነገር አፒስ በማድረግ ነው። አንድን የሆነ ጥያቄ የጠየቀውን አካል ያንን ጥያቄ ለጊዜው ረገብ እንዲያደርግ በሚል የሌላውን አድቫንቴጅ ለዚህ ያሳልፈው በመስጠት at the expense of the other ሁኔታዎቹን ማንከባለልና ማሳመም ነገር ለ27 አመት የተመጣበት ነው። አሁን የደረሰበት ደረጃ ላይ ደርሷል። አንዱ በሌላው ላይ እዚው ላይ ቢልድ አፕ ያደረገ ሶሉሽን ሳይሆን ቢልድ አፕ ያደረገው ፕሮብሌም ነው። አሁን ትልቅ ጋራ የሚያክል ፕሮብሌም ተፈጠረ፣ ግጭት አለ አካባቢ ላይ። ስለዚህ አሁን ላይ ይሄንን ነገር በዚህ አይነት አካሄድ ለመሄድ መጣር ያልተረዱት ነገር አለ። አሳ ውስጥ የሚፈጠሩ ነገሮች በጥቁር ውሃና በታቦር ባላሙራ ተራራ መሐከል ባለቿ በተወሰነች ጋሻ የከተማ ክልል ላይ የምትፈጠር ነገር ተደርጎ ባይታይ ጥሩ ለጠቅላይ ሚኒስትር አብይም ቢሆን። ምክንያቱም ከቦይ ከአዲስ አበባ ከተማ ማውጫው ጀምሮ እስከ ቀይ አፈር ጂንካ ድረስ ያለውን ሁሉንም የሚያመስቃቅል ነው። አዋሳ ላይ እየተፈጠረ ያለው ቀውስ አድሬስ አለመደረጉ ክልሉን ካለው ዲስኢንትግሬት ምናልባት ሊያደርግ ከሚችለው በበለጠ ፍጥነት ዲስኢንትግሬት ሊያደርግ የሚችል አይነት ቀውስ የሚፈጠር ነገር ነው። ያ ነገር ከግንዛቤ ውስጥ የገባ አይመስለኝምና የፌደራል መንግስት አንደኛ ተገቢ የሆነ ሴኩሪቲውን በአካባቢው ላይ በማስተማራት፣ ሁለተኛ መዋቅሩን ሁሉንም ሰው አድሬስ በሚያደርግ መልኩ እንዲዋቀር የከተማ አስተዳደሩን በማድረግ የከተማ አስተዳደር አሁን ላይ ያለው እኮ በአግባቡ ፋንክሽን ማድረግ የማይችል ከሆነ እኮ በመግዚስ አስተዳደርም መረከብ ይችላል። ከተማ አስተዳደሩ የአንድ ክልል የአንድ ዞን ተደርጎ እዚያ ጋር ባለ ሁኔታ ውስጥ የተፈጠሩትን ቀውሶችን ዛሬ እየተመለከተ ነው። አሁንም እሱ ባለበት ኮንዲሽን እንዲሁ ዝም ብሎ የምታመም ከሆነ ሁኔታው መፍትሄ አያመጣም። አንድ ይሄ አሁን ካለው ከአስተዳደሩ ጋር ተያያዘ። ሁለተኛ የፍትህ ጉዳይ አለ። አሁን ቀደም ማርቆስ ሲያነሳ የነበረው የገበያው ቃጠሎ፣ ከዛ በፊት የነበረው የግጭቱ ጉዳይ ሁሉ አለ። ፍትህን ማን ነው እዚያ ጋር አድሚኒስተር የሚያደርገው? እንዴ ፍትህ እኮ አድሚኒስተር በሚደረግበት ሰዓት ላይ አትሞስፈሩ ምንድነው የሚመስለው? ኢምፓክት አለው፣ ተጽዕኖ አለው። ፍትህን በአግባቡ አድሚኒስተር ለማድረግ እዛ ጋር ጀስቲስን ለሚገባው አካል ጀስቲስ እንድሰጥ ለማድረግ ገለልተኛ የሆነ ስነት ገለልተኛ የሆነ ኮንዲሽን መኖር መቻል አለበት። የሀገራችንን የፍቲ መስሪያ ቤት እናቃለን። ዩሪስዲክሽኑ ዶሚኔትድ ተደርጎ ያለው በኤግዚኪቲቭ እጅ ነው። በዚህ 27 አመት ጊዜ ውስጥ የመጣንበት ሂደት ነው። ይሄ ኦቨርናይት የሚለወጥ ነገር አይደለም። ያ ባለበት ኮንዲሽን በክልል ኤግዚኪቲቭ ተጽዕኖ ስር ያለው የክልሉ ፍቲ መስሪያ ቤት በክልሉ ሁለቱ ማህበረሰብ መካከል የተፈጠረውን ቀውስ እንዴት ነው ልዳኝ የሚችለው? ኢትስ ፕራክቲካሊ ኢምፖሲብል። እሱ ብቻ አይደለም፣ እንደውም ከተፈጠረው የችግሩ ግዝፈት አንጻር ይሄ እኮ ማለት በአለም አቀፍ ደረጃ በጣም ከባዱ ወንጀል ነው። ዘር ላይ አንደጣጠሩ ወንጀሎች እየተፈጸሙ ያሉት አዋሳን አዋሳ ብቻም ሳይሆን ደቡብ ዘሆን ላይ ሆን ላይም እየተካሄዱ ያሉት። ስለዚህ ኢንተርናሽናል የሆነ በቂ ስኪል ያለው ኒውትራል የሆነ ኢንቨስቲጌተር እዚያ ቦታ ላይ ዲፕሎይድ አድርገው ችግሩን የፈጠሩ ሰዎችን በአግባቡ ለይቶ ካላመጡ በስተቀር በማህበረሰቡ መካከል ኮ እርቅም ሊፈጠር አይችልም። ሪኮንሲሊየሽን በራሱ በአግባቡ አድረስ መደረገው ጀስቲስ መጀመሪያ ላይ ኢምፕሌስ ሆነ። ስለዚህ ያን ደሞ ለማድረግ የሚቻለው በአግባቡ በችግሩ ላይ የተሳተፉ ሰዎች በወንጀሉ ላይ የተሳተፉ ሰዎች እንዲባሉት ተጣርቶ ሲወጡ ነው። እና ያ ሁለተኛው ነገር ነው። ስለዚህ እነዚህን ሁለቱን ነገሮችን በተመለከተ ፌደራል መንግስት should take this take አንደኛ አድሚኒስትሬሽኑን አሁን ባለው ሁኔታ ሴኩሪቲውን ማስጠበቅ የሚችል ከሆነ ሴኩሪቲውን ታይት በማድረግና የሴኩሪቲውን ሁኔታ የከተማውን የደህንነቱን ሁኔታ ኃላፊነት ሙሉ በሙሉ ፌደራል መንግስት በመውሰድ
ያለው አድሚኒስትሬሽን አድሚኒስትር ያደረገም ይያለ የሴኩሪቲ አስፔክቱን ራሱ በመረከብ ካልሆነም የሚቻል ከሆነ ፌደራል መንግስት ያንዳንዱ ዲቴል መከታተል ስለማይችል ምናልባት እስከና አድሚኒስትሬሽኑ በመንግስትነት ወይም በባላድራነት የሚረከበው ነገር ካለ ያን ነገር ማሰብ ዞሮ ዞሮ ግን የማህበረሰቡ የትረስት የሚያሳድርበት አይነት አድሚኒስትሬሽን በመዘርጋቱ ሂደት አንደኛው ሁለተኛ ፍትህን በተመለከተ ገለልተኛ የሆነ እስከዛሬ በተፈጠሩ ችግሮች ዙሪያ ላይ ማጣራት ማካሄድ አሁን በዚህ በሰሞኑ በገበያው ሁኔታ ከዚህ በፊትም በነበረው ሁኔታ በገለልተኛነት ያንን ነገር ሊያጣራ የሚችል ኤክስፐርቲዝ ዲፕሎይ እንዲያደርግ ማድረግ ይሄ በፌደራል መንግስት በኩል ነው ሁለተኛው እንግዲህ ማህበረሰቡ ያብሮነቱን ሁኔታ በተረጋጋ ሁኔታ የራሱን ስሜትን የራሱን መንፈስን ተቆጣጥሮ ወቅት የፈጠራቸውና በሰሞኑ የተከሰቱ ነገሮች ዘልቆ የሚሄዱ ነገሮች መስሏቸው በጥቃቅን ነገሮች እየተከረከረ ስሜቱ ወደ ግጭትና ሰላምን ወደ ማደፍረስ ከመሄድ አይነት ነገር አዝማሚያ መቆጠቡ አንዱ በማህበረሰቡ ዘንድ በሐላፊነት ስሜት መንቀሳቀስ የሚገባው ነገር ነው። አሁንም በማህበረሰቡ ስኮፕ ውስጥ ደግሞ የሐዋሳው ከተማ ማህበረሰብም እየተጠቃ ያለውን ሁኔታ ደፍሮ ወጥቶ መናገሩ ውስጥ ራሱ መሄድ መቻል አለበት። ምክንያቱም የሱን ችግር እሱ ራሱ መንቀሳቀስ መቻል አለበት። ሌላው በየዞኑ ያሉት ሰዎች ሐዋሳ ላይ እየተዋከበ ያለው የእያንዳንዱ የራሱ ሰው መሆኑን አስበውና አውቀው እንግዲህ የየዞኑ አመራሮች በዚህ ጉዳይ ላይ የአላፍነት ድርሻቸውን ወስዶ እንቀሳቀሳሉ ብለን እንደማናስብ ከቀደመው ነጥባችን ኦሬዲ ደምድመናል። በቅንነት የሚንቀሳቀሱ አንድ አንድ የዞን አመራሮች በየዞኑ ያሉት ካሉ ህዝባዊነት ስሜት የሚሰማቸው ካሉ ከህዝቡ ጋር ተወያይተው ግን በየአካባቢው ያለው ማህበረሰብ አዋሳ ላይ እየተከሰተ ያለው ችግር ቢኖር የሱ ወንድም የሱ እህት ወይም አጎቱ ወይም አባቱ እናቱ ተነጥሎ እዚያ ቦታ ላይ በስራና በሌላ ምክንያት ያሉት አልፎ ተርፎም ደግሞ እዚያው ጋር በዛ አድርጎ ለዘመናት ይኖሩት እየተጠቁና ጉዳት እየደረሰባቸው መሆኑን አስቦ ሁሉም በንቃት መከታተልና የራሱን ሶሊዳሪቲ በሚሆነው መንገድ ሁሉ መግለጽና ከህዝቡ እዚያ ጋር ከመጠቀው ወገኑ ጋር መቆም መቻል አለበት። አልፎ ተርፎ ደግሞ በየአካባቢው ባለበት ፌደራል መንግስት ኃላፊነቱን በአግባቡ እንዲወጣ በፌደራል መንግስት ላይ ጫና ማድረስ መቻል አለበት። አሁን አዋሳ ላይ የሚፈጠረው ችግር ላይ የሌላው አካባቢ ህዝብ የጋሞ ህዝብ ችግር ሲፈጠር የጋሞ ማህበረሰብ ወጥቶ ሌላ አካባቢ ላለው ለጋሞ ማህበረሰብ በጎኑ መቆም መቻል አለበት። ይሄንን ደግሞ ፌደራል መንግስት በአግባቡ እንዲከታተል በፌደራል መንግስት ላይ በሚችለው መንገድ ሁሉ ጫና ማድረስ መቻል አለበት። It's all the same ለጎፋውም ሰው ለወላይታውም ሰው ለዳውሮም ሰው ጫና መፍጠር የኔ ሰው እንዲ ያለ ቦታ ላይ እንዲ ያለ ጥቃት እየደረሰበት ነው እየተጎዳ ነው ንብረቱ እየወደመ ነው እየተገደለ ነው ያለ አግባቡ እየታፈሰ እየታሰረ ነው ሰላሙን አጥቶ ነው ያለው የምለውን ነገር በሚችለው መንገድ ሁሉ ፌደራል መንግስት ላይ ጫና መፍጠር መቻል አለበት እና ኮሚኒቲውም በዚህ አንጻር የራሱን ኃላፊነት መወጣት መቻል አለበት ይያስባሉ። አመሰግናለሁ አቶ መረን። እዚህ ላይ መጨመር የምትፈልገው ነገር አለ ኢንጂነር ማርቆስ? ተስፋ በጣም አመሰግናለሁ። እኔ ሁለት ነገር ብዬ ይሄንን ለማለፍ ሞክራለሁ። አንደኛው የመድህን ያነሳው የኢንዲፔንደንት ኢንቨስቲጌሽን ጉዳይ ነው። ኢትዮጵያ ውስጥ ችግር የተፈጠረው ሰኔ ወር ውስጥ አዋሳ የመጀመሪያው ነው። እንደዚህ አይነት ነገር በታሪክ ሆኖ የማያውቅ ነገር የሆነው እዛ ላይ እርምጃ ባለመወሰዱ የነገር ተዛምቶ ወደ ቤንሻንጉል ወደ ጅግጅጋ ድረስ የደረሰበትና ከዛም ቡራዩ ላይ ማሳረጊያ ይሁን የሚቀጥል ይሁን አይታወቅም ቡራዩ ቤተ መንግስት አጠገብ ላይ የተከሰተበት ሁኔታ ነው ያየ ነውና ቡራዩ ላይ ለተፈጠረው ያለማንም ጠያቂ ወይም በራሳቸው ተነሳሽነት ገለልተኛ አጣሪ ኮሚቴ አዋቅረዋል።
ጅጅጋሌ ተፈጠረው ገለልተኛ ኮሚቴ አዋቀረው በንሻንጉል ተፈጠረው ገለልተኛ ኮሚቴ አዋቀረው ግን ያዋሳው ገለልተኛ ኮሚቴ አልተዋቀረለት ምክንያቱ እኔ አልገባኝ ለተኛው ነገር ደግሞ ገለልተኛ ኮሚቴ አጣሪ ኮሚቴ ጉዳዩን እንዲያጣራ ካልሆነም የዩናይትድ ኔሽን ኮንቮይ የሚገባበት መንገድ እንዲመቻች የአሜሪካን መንግስት በኮንግረስ በኩል ጠይቋቸዋል ደብዳቤ ለጠቅላይ ሚኒስትሩ የገባ ደብዳቤ ኮፒውን ያጭላል ይህ ሆኖ ሳለ ዝም ዝም የተባለበት ሁኔታ ነው ያለው ለዛም ይመስለኛል አገሪቱ ላይ አዋሳ ምን ተደረገ ስለዚህ ዚህ ቢደረግ ምን ይሆናል የሚል አቋም የተያዘ ይመስለኛል እና በዛ ምክንያት ችግሩ እዚህ ደርሷል አሁን የፌደራል መንግስት የመጀመሪያው ስራ መንገድ መስራት ሳይሆን የመጀመሪያው ስራ የዜጎችን ደህንነት መጠበቅ ነው ሁሉም ዜጋ እኩል ሊታይ ይገባል ጅግጅጋም ይኑር ሞያሌም ይኑር አዲስ አበባ ሴንተር ላይ ይኑር አዋሳም ይኑር ሶዶም ይኑር እኩል መታየት ያለበት ሰው በብሔር በቀለም ባለው በማንኛውም መለያ መለየት የለበትም ስለዚህ የፌደራል መንግስት ስቴፒን አርጎ ሁሉም ዜጎች እኩል የሚታዩበት ሁሉም ዜጎች የራሳቸውን ደህንነት መንግስት ማረጋገጡን የሚያረጋግጡበትን ስራ የፌደራል መንግስት መስራት አለበት ቀደም አንስቼዋለሁ ክልሉ በራሱ ዜጎቹን እየጠበቀ አይደለም የክልሉ የሚያሳድረው መንግስት ፓርቲ ያለም አይመስልም የለም ስለዚህ የፌደራል መንግስት ነው የመጨረሻው ተስፋ የፌደራል መንግስት መግባት አለበት ሁለተኛው ደግሞ ህብረተሰቡ ራሱ ነው ከንቅልፍ መንቃት መቻል አለበት ህብረተሰቡ የትም ያለ ጅጅጋም ያለ ይሁን የትኛውም ኢትዮጵያ ውስጥ ያለ ህብረተሰብ ችግር ሲፈጠር እኩል ነው መናገር ያለበት ስለዚህ ህብረተሰቡ ይሄን እንዲያደርግ ደግሞ ህብረተሰቡ በሳይኮሎጂ በተለይ ከተማ ውስጥ የሚኖር ማህበረሰብ በሳይኮሎጂ የተጎዳ ህዝብ ነው ላለፉት 27 አመት በብሔር ፖለቲካው ብዙ የተጎዳ ህዝብ ነው ያለው ደፍሮ ወጥቶ እኔ እንደዚህ ነኝ እኔ ብሔር እንደተደረገ አይልም አዲስ አበባን መውሰድ እንችላለን አዋሳ የአዲስ አበባ አይነት ኮምፖዚሽን ያላት ተመሳሳይ ነው ኮምፖዚሽን አዋሳ የብዙ ብሔር ብሔረሰቦች ተዋጽኦ ነው አዋሳ ምክንያቱም እኔ አዋሳ ነው የተወለድኩት ያደግኩት አዋሳ ነው ገና 13 አመት አልሞላኝም አዋሳን ለቄ ከወጣሁ ስለዚህ አዋሳን አቃታለሁ በቃ ኮምፖዚሽኑ ምን እንደሚመስል የቱ አካባቢ ምን ይመስላል በደንብ አቃለሁ እና ሁሉም ማህበረሰብ ተነስተው ወጥቶ የያንድኛው ማህበረሰብ ጥቃት የኔ ነው ብሎ መነሳት መቻል አለበት ያንን ማድረግ እስካልተቻለ ድረስ የሀገሪቱን ሰላም ማረጋገጥ አይቻልም የዜጎች ደህንነት ቅድሚያ ሊሰጠው የሚገባው ጉዳይ ነው አዋሳ ላይ የሚሞተው ኢትዮጵያዊ ነው ጅግጅጋ ላይ የሚሞተው ኢትዮጵያዊ ነው ከሞተ ኤኒዌር የሚነካው የሚጎዳው ከተበደለ የሚበደለው ኢትዮጵያዊ ነው በብሔሩ መታየት የለበትም በሎካሉ ማህበረሰብም መሳበብ የለበትም አሁን ችግሩ ምንድነው ሎካል ማህበረሰቡ ከፖለቲከኞች የሚያሰሩት ሴራ መደበቂያ ሆኗል ማህበረሰቡ በማያውቀው ነገር ይሄ ብሔር እንደዚህ ያደረገ የሚል ታፔላ ይሰጣቸዋል ማህበረሰቡ ሁሉንም ይሄን አድርጉ ብሎ ያዘዘ ይመስል ነው የሚደረግ ያለውና ይሄ ቆሞ ሁሉም እዛው አካባቢ የሚኖር ሰው በአንድነት ኖ ማለት መቻል አለበት ኖ ምክንያቱም ይሄ ዛሬ አንድን ግሩፕ አግልለው ወይም መርጠው የሚያጠቃ ግሩፕ ነገ ወደ ሌላኛው እንደማይሸጋገር ማረጋገጫ የለንም ኢቭን የራሱን እንኳን ብሔር እንደማያጠቃ ማረጋገጥ አንችልም ስለዚህ ሁሉም በጋራ ሊታገለው የሚገባው ችግር ነው ያለው ከተማ ውስጥ ማለት ነው።